በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሁሉን የምትይዝ ሁሉን የምትገዛ የዓለማት ፈጣሪ ሰሪና አስተዳዳሪ የምትሆን እግዚአብሔር ሆይ ይህንን ቀን ያየንበት ስልጣናችን፣ አቅማችን፣ መከታችን፣ ኃይላችን አንተ ስለሆንክ ታላቁን ስምህን እናመሰግናለን። ልትፈልገን የወጣኸው ከሰማይ ወደ ምድር የወረድከው የእኛን ሥጋ ለብሰ ዘመዳችን የሆንከው ከመሬት በታች የተፈረደበትን ከመናብርትና ከስልጣናት ከአጋይስት በላይ ከፍ አድርገ ሥጋችንን ያከበርከው የዘላለም ዘመዳችን ሆይ እናመሰግናለን። እናገኘዋለን ብለን ያላሰብነውን በቸርነት ሕይወትን ስለሰጠህን፣ ትንሣኤ ልቦናን ስላደልከን፣ በቃልህ ስለቀሰቀስከን፣ አንተን እንሰማህ ዘንድም ዕድል ስለሰጠህን፣ ብዙ የሰሙ ጆሮቻችን ቃልህን ሰምተው እንዲቀደሱ፣ ብዙ ያዩ ዓይኖቻችን ታምራትህን አይተው እንዲደነቁ ስላደረግከን እናመሰግንሃለን። ሰላማችን የሆንከው እግዚአብሔር ልባችን ሲከዳን መልሰህ ገንዘብ የምታደርግልን፣ ሐሳባችን ሲሸፍትብን አይዟችሁ ብለህ የምታቆመን፣ ፈቃዳችን ቤት ሰብሮ ሲወጣብን እንደገና መልሰህ ለንስሐ የምታበቃን አንተ ስለሆንክ የነፍሳችን ንጉሥ ሆይ እናመሰግንሃለን። የተደገፍንህ እግዚአብሔር፣ የማትሰበረው የተጠለልንህ እግዚአብሔር፣ ፀሐይ የማታስመታው ዝናብ የማታስነካው የተመሸግንህ እግዚአብሔር፣ የጠላት መሳሪያ ድል የማይነሳ የሁል ጊዜ ታማኝ የሁል ጊዜ ሕይወት የሁል ጊዜ ዕረፍት እግዚአብሔር ሆይ እናመሰግንሃለን። ተላላውን ልባችንን ስላሳወቅከው፣ እልኸኛውን ልባችንን ዘንበል ስላደረግከው፣ አመፀኛውን ልባችንን ለክብርህ ስላሰገድከው፣ ከአንተ ውጪ የነበረውን ሐሳባችንን ቀዝፈህ ወደ መስመርህ ወደ ዘላለም አቅጣጫ ስለመራኸው በእውነት እናመሰግንሃለን። ከሰማዩ ወደብ ላይ ደርሰህ የምትጠብቀን፣ ወደ ዘላለም እልፍኝ ወደ አንዱ መቅደስና ወደ ክብር አዳራሽ የምትሰበስበን፣ ፊትህን ጥጋብ ቃልህን እርካታ አድርገህ ለዘላለም የምታኖረን፣ የማይለመደውን ታውቆ የማይፈጽመውን ማንነትህንና ጠባይህን ባህሪህንና አኗኗርህን እያደነቀን እንድንኖር የዘላለም ግብዣ ስላለብን በእውነት እናመሰግንሃለን። ፈዋሻችን እግዚአብሔር ሆይ ስናለቅስ እንባችንን ያበስክ፣ ስንሰበር የጠገንከን፣ ስንቆስል የፈወስከን፣ ስንደክም ያበረታህን አንተ ስለሆንክ እናመሰግንሃለን። ሰባራውን ቀናችንን ገጥሞ ያሻገርከን፣ ተራራ የሆነብንን ነገር ደልድለህ ሜዳ ስላደረክልን፣ ማን ይሞላዋል ያልነውን ነገር በሰማያዊውና በምድራዊው በረከት ስለሞላሃልን፣ አዎ እጅግ ተመስገን። በዚህ ቀን በመከራ ውስጥ ስለሚያልፉ ወገኖቻችን፣ በሰቆቃ ውስጥም ስለሚሸበሩ ዘመዶቻችን አቤቱ ሆይ ዘንበል ብለህ በዓይነ ምሕረት እንድትመለከታቸው፣ በጆሮችህም እንድትሰማቸው፣ በነዛ በቆሰሉ እጆች እንድትዳስሳቸው እንማጸናሃለን። ማጥፋት ስትችል ማዳን የምትወድ እግዚአብሔር ሆይ ይህ ምሽት በሽተኞች የሚፈወሱበት፣ ሰባራዎች የሚጠገኑበት፣ የመንፈስ ቁስለኞች ፈውስ የሚያገኙበት፣ የወደቁ ትንሣኤ ሥጋ ትንሣኤ ነፍስ የሚያገኙበት፣ የጠፉ የሚመለሱበት፣ የተጨቃከኑ እንደገና ይቅር የሚባባሉበት ምሽት እንዲሆን አዎ ጌታ ሆይ እንለምንሃለን። አንተ ሩኅሩህ አምላክ፣ ተለማኝ ጌታ፣ የፍቅር አባት፣ ጸሎትን የምትሰማ ጥብቅ ወዳጅ፣ የለመነህን ሰው ማንነት የማታይ በክብርህና በጌትነትህ ግን መልስ የምትሰጥነህና በእውነት እናመሰግንሃለን። እንዳንተ ያለ የሚምር የሚራራ ከእናት ይልቅ የሚያዝን አንጀቱ የሚንሰፈሰፍ ማንም የለም። የተወደድክ ጌታ እግዚአብሔር ሆይ ለመማርና ይቅር ለማለት ምክንያት ስለምትፈልግ፣ በፊት ደግሞ ስለሚጮኹት ቅዱሳን ለሚያቀርቡት ልመና ሁሉ ደግሞ ይቅር የምትል የምትምር፣ ኃጢአተኞችን ከጥፋት መስጠምና ከመውደቅ የምታድን እግዚአብሔር በእውነት እናመሰግንሃለን።
አንተ የትሑታን አምላክ በጸሎት ለሚማጸኑ ደጅ የምትከፍት እንባቸውን አፍስሰው ስለ ወገን ለሚለምኑ መልስ የምትሰጥ ወዳጆችን ላለማሳቀቅ ኃጢአተኞችን የምትታገስ የጸሎተኞችንም ጸሎት ሰምተህ የደነዘዙትን የምታነቃ የወደቁትን የምታነሳ የጠፉትን የምትመልስ ልቦናቸውን የምትራራ አምላክ ነህ። ስለዚህም እናመሰግንሃለን። ምድራችንን በምህረትህ የሰው ልጆችንም በይቅርታ እንድትጎበኝ የባሪያዎችንም ዘመን በፊት እንድትባርክ አቤቱ እንጠይቃለን። የሰጠህንን በጎ ነገር ሁሉ አጽናለን። እንዳንተ ባሮችና እንደሚያገለግሉ ቅዱሳን መንገዳችንን የቀንና የፍቅር እንዲሆን እንለምንሃለን። ጌታ እግዚአብሔር ሆይ በፊትህ በቆምን ጊዜ በጸሎት እንድናስባቸው የጠየቁንን እንድታስብልን አገልግሎታችንን በተለያየ መንገድ ያገዙትንም በሰማያዊና በምድራዊ በረከት እንድታስብልን ለልባቸው ሰላም፣ ለቤታቸው በረከት፣ ለጓዳቸውም ፈውስ እንድትልክ አቤቱ እንለምንሃለን። በአንዱ ልጅህ በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጸላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘውትርም ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅዱስ አባት ሆይ አንተ የምድረ በዳ ወዳጅ፣ አንተ የበረሃን ነጋጋሪ፣ አንተ የቃጠሎ እርካታ፣ አንተ የዋዩ መጠጊያ ነህ። እግዚአብሔር የዘመናት አምላክ ሆይ ጎንን አይተህ የማትቀርብ ታሪክን አጥንተህ የማትጠጋጋ ደምና አጥንት ቆጥረህ የማትተሳሰር እግዚአብሔር በእውነት ፍቅርህ በራስህ ፍቅር ላይ ስለተመሰረተ እናመሰግንሃለን። ከተመለከትነው ይልቅ የተመለከትከው ከሰማነው ይልቅ የሰማኸው ብዙ ነው። አቤቱ በእውቀትህ ጋርደህ በማስተዋልህ ሸፍነህ የዛሬ ሰው ስላልከን ልባዊ ምስጋና እናቀርብልሃለን። እኛ ሁል ጊዜ አናደምጥህም፣ አንተ ግን ልመናችንን ጩኸታችንን ትሰማለህ። ጌታ ሆይ ወደ ልብህ አልቀረብንም፣ አንተ ግን ለልባችን ቀርበህ ትናገራለህ። አምላክ ሆይ እናመሰግንሃለን። ይህ ሁሉ ያደረክልን እኛ ማነን? ቸርነትና ምሕረትህ በሕይወት ዘመናችን ከእኛ ጋር ስለሆኑ ከእናታችን ማኅፀን ጀምሮ እስከዚህ ድረስ በልዩ ስለተንከባከብከን አለማወቃችን በእውቀት ሕፃንነታችን በሽምግልና እስኪለወጥ ድረስ የተንከባከብከን በእውነት የምትረዳን የምትረዳን እግዚአብሔር ሆይ ምስጋና እናቀርብልሃለን። እኛ መለመን አንወድም፣ እንሰለቻለን። ጠዋትና ማታ ግን ደጅ ስንጠና አይዟችሁ የምትለን የምትወዳጀን እግዚአብሔር በሰማይና በምድር ምስጋና እናቀርብልሃለን። በጩኸት ጉሮሯችን እንዳይሰልል በልመና ብዛትን በቀቢጸ ተስፋ እንዳንቀር ስለምትመልስልን ነገር ባሪያዎች ከልብ እናመሰግንሃለን። ወጥመዱን እየሰበርክ አሽከላውን እያደቀክ እንቅፋቱን እያነሳ ጋሬጣውን ገለል በል እያልክ መንገድ ስለምትሰጠን ፊት አውራሪያችን እግዚአብሔር ሆይ እናመሰግንሃለን። ባሪያዎችህንም እንድትረዳ ለክብረ የምንቆም ሰራዊቶች እንድንሆን እባክህ እርዳን። የምድር ዘመናችንን ካንተ ጋር በሰላም አስፈጽምልን። አንተን ለሚያምኑ ሁሉ የማትጨልም ብርሃን የምትጠልል መቅደስ ነህ። የምስጋናው ባለቤት የውዳሴው ጌታ የቅኔው ወራሽ አንተ እግዚአብሔር ነህና በዘመናችን ሁሉ የማይገባንን ሕይወትና ህልውና ስለሰጠህን እጅግ እናመሰግንሃለን። አምላኬ ሆይ እኔ ሳዝበት አልረካውምና በሐሳቤ አንተ አስብበት፣ በአንደበቴ አንተ ተናገርበት፣ በሰውነቴ አንተ እዘዝበት። የክፋት ተራ እንዲያበቃ መክሰፍትና ደንዳና ልብ እንዲወገድ አቤቱ ሆይ እለምንሃለሁ። ችግሬን የምታውቅልኝ፣ ሐሳቤን የምትረዳልኝ፣ በደካማው ጎኔ የምትደግፈኝ፣ በእንባዬ ራሱ ዓይኖቼን የምታደርግልኝ፣ ለምርኮ የተዘረጋውን እጄን ከሽንፈት የምትሰበስብልኝ፣
በቃ ስል ገና ነው የምትለኝ፣ ወደቀ ጠፋ ስባል የምታለመልመኝ አንተ ጌታዬ ነህ፣ አንተ ማዕረጌ ነህ፣ አንተ መልኬ ነህ። በተዘጋው ዘመን በሬ አንተ ነህ። በፍቅር ውስጥ ሰውረኝ፣ ከማያቸው ሰዎችና ሁኔታዎች ይልቅ አንተ ጎልተህ ታየኝ። አምላኬ ሆይ ያሰብኩት ሳይሆን ያላሰብኩት እየሆነ ነውና ፈቃድህን አስተምረኝ። ኃይል የሌለኝን ደካማ እንደምን ወደድከኝ? የጽድቅ ደም ግባቴ የተበላሸውን እንደምን አየኸኝ? መድከም ልማዴ የሆነውን እንደምን ተሸከምከኝ? የሁል ጊዜ ስሁቱን በሁል ጊዜ ቅንነት እንዴት ተቀበልከኝ? ስለማይነገር ስጦታ፣ ስለማያልቅ ይቅርታ፣ ስለማይጨረስ ቸርነት፣ ስለማይለመድ ጠባያት፣ ስለማይወርድ ፍቅር፣ ስለማይታጣለውና ስለማይሰወር ራእይ ለዘላለም ተመስገን። የዘላለም ቅዱስ እግዚአብሔር ሆይ የጎህ መቅደድ፣ የጨለማ ሽንፈት፣ የፀሐይ ሙቀት፣ የከዋክብት ብዛት፣ የደመናት ቁልል፣ የነፋሻው አየር መርመስመስ፣ አንተን የሚያመልክ ፍቅርህ ከሽቱ የሚያውድ ድምፅህ ከዜማ የሚወደድ የቤቴ ማገር፣ የኑሮዬ መሠረት፣ የጥሜ እርካታ ስም እግዚአብሔር የሆነ አንተን ብቻ አመልካለሁ። ስም ለሌለኝ ስም ሰጥተ ክርስቲያን አልከኝ። ታሪክ ለሌለኝ ታሪክህን ጻፍክልኝ። ብቃት ለሌለኝ ብቃት ሆንከኝ። ለማቆስልህ ለኔ በመንፈግ ሳይሆን በመቸር አሸነፍከኝ። መሳሪያ ዓለም ሞክራ የማታውቀው ቸርነት ነውና ጌታዬ መድኃኔ ዓለም ሆይ ምስጋና አቀርብልሃለሁ። የምድረ በዳው ጓደኛዬ፣ የዓለቱ ውሃዬ፣ ቀን የማያደፈርስ ኩል ምንጬ፣ አምላኬ ፈጣሪ ሆይ በሰው አገር ተቀብላ አገር ያላመድከኝ፣ በሀገሬ ብቸኛ ስሆን የከበብከኝ አንተ አይደለህምን? ምን ላርግልህ? ድሃ ነኝ ምን ልስጥ? ከኔ ምን ትሻለህ? የምሰጥህ አጣሁኝ። ሰማይ ምድር የኔ ቢሆንና ብሰጥህ እኔን ለወደድክበት ለአንዱ ሰዓት ፍቅርህ ዋጋ አይሆንም። አንተ እኔን እንደወደድከኝ በምታውቀው ልክ ተመስገን። በአንዱ ልጅህ በጌታችን በመድኃኒታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽሕላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሌሊት በሌለበት ቀን በማይጨልም ብርሃን በማይናወጥ መንግሥት በዘላለም ምሕረት የምትኖር የክብር አምላክ እግዚአብሔር ምስጋና ለታላቅነት እናቀርብልሃለን። የማይገባንን ሕይወትና ህልውና ስለሰጠህን ጌታ ሆይ እጅግ ተመስገን። እኛ እጅግ ደካሞች፣ እስትንፋሳችን በአፍንጫችን ላይ ያለች፣ ለመጨለም የምንቸኩል፣ ከሸክላ ይልቅ የሳሳ ሕይወት የያዝን ሰዎች ነን። አንተ ግን በይቅርታ ብዛት እየተንከባከብከን፣ እየጠበቅከን፣ እየመራህ፣ እየደገፍከን፣ እያጸናህ፣ እያጽናናህ እዚህ ስላደረስከን ጌታ ሆይ አሁንም እናመሰግንሃለን። ሁሉን የምትይዝ ጌታ ሆይ እኛ ጥላቻም ፍቅርም ያውከናል፣ እኛ ንፍገትም ያውከናል፣ ቸርነት ሲደረግልንም ያውከናል፣ ያጠራጥረናል። የዘመናት ቅዱስ እግዚአብሔር ሆይ እኛ ደጉንም ክፉንም ለመሸከም አቅም የሌለን ባሪያዎችህን ዛሬም በቃል ስለምትሰራን እናመሰግንሃለን። እኛን ሌጦችን ቅዱሳን መላእክትን ስለሰጠህን፣ እኛን ዘመድ አልባዎችን ቅዱሳን ጻድቃንን ወዳጅ ስለሰጠህን በእውነት እናመሰግንሃለን። የተወደድክ ጌታ እግዚአብሔር ሆይ ገና የሚጠብቀን የዘላለም መንግሥት፣ ገና የሚጠብቀን የዘላለም ቤት በሰማይ ስላለን በምድር ላይ ያለው ኃላፊ ጊዜያዊ ቤት መቆያ የስደተኛ ጣቢያ ስለሆነ
ይህንንም ተስፋ ጌታ ሆይ በሚያልፈው ሕልውና የማያልፈውን ተስፋ በውስጣችን ስላሰረስክ እናመሰግንሃለን። ከብረህ የምታከብር አምላክ ሆይ በቅድስና ቀድሰን፣ በንጽህና አንጻን፣ በአባትነት ፍቅር ማጽናናን። ጠንካሮች አንተንም ለማምለክ የቆረጥን ሰዎች ከሰው ሁሉ ጋር በሰላም ለመኖር ደግሞ መንፈሳዊ ጥበብና ክህሎት የተላበሰን ልጆች አድርገን ከምታንገላታው ዓለም የመከራ ዋይ ካለበት ምድር ባሪያዎችህን በሚያጽናና በሚፈውስ በሚያድን መረጋጋት በሚሰጥ ቃል ስለጠራህን እናመሰግንሃለን። ደህንነታችንን ለመፈጸም ብርቱ ገድል የተጋደልህ የታመምክልን የቆሰልክልን የሞትክልን መድኃኔ ዓለም ኢየሱስ ክርስቶስ ሆይ ምስጋና ለአንተ እናቀርብልሃለን። እኛ አንተን ሳይሆን ደስታችን የምናመልክ የፍስሐ አሳዳጆች ነን። አንተ ጌታችን ሆይ ዘውትር ወደ ሕልውና ወደ ማንነትህ ስለምትስበን እናውቅ ዘንድ ደግሞ የምትታገሰን ጌታ ሆይ አሁንም ከልባችን እናመሰግናለን። የተወደድክ አምላካችን ሆይ የሚፈትኑ ቀኖች ብዙ ዘመን አቅልለውናል። ለሚያልፍ ቀንም የማያልፍ ንግግር እየተናገርን ሕሊናችንን ወዳጆቻችንን ከስረናል። የዘመናት ቅዱስ እግዚአብሔር ሆይ እንደ ቸርነትህ ይቅር በለን። ሥጋችንን ደስ እናሰኘው ዘንድ አንተን ለማሳዘን ጨክነናል። ሰው ከሚቀየም እግዚአብሔር ይቀየም ብለን ዘምተናል። ስንመለስ ግን ጸጸት፣ ባዶነት፣ የሕሊና ሙትነት፣ ድካም፣ ዝለት ብቻ ነው የተረፈን። አቤቱ አሁንም ይቅር በለን። ወደ ቤትህ እንመጣ ዘንድ ስለ ደከሙልን አገልጋዮችህ እናመሰግንሃለን። እነርሱንም በብዙ ጸጋ እንድትጠብቃቸው በቤትህ በአደባባይ እንድታጸናቸው እንለምንሃለን። በፊትህ የቆሙልንን የጸለዩልንን እንባ አፍስሰው ስለ እኛ የተጨነቁልንን ሁሉ በሰማይና በምድር በረከት ባርካቸው። ጌታ ሆይ አሁንም አንተን ለማወቅ እንዳይደክመን ዘወትር አንተን የማወቅ ናፍቆትና ረሃብ በውስጣችን እንድታስቀምጥ እንጠይቅሃለን። የመለወጥ ኃይላችን አንተ ነህና ሕሊናችንን፣ አንደበታችንን፣ ተግባራችንን ሁሉ አንተ እንደምትፈቅደው አድርገህ እንድትለውጡ አቤቱ ሆይ እንማልድሃለን። ጊዜውን ተረከብ፣ ስፍራውን እዘዝበት። አንደበታችንን፣ ልቦናችን ሁሉ አንተ ንገስበት። እኔ ማምንህ ክርስቶስ ሆይ ዘር፣ ጎሳ፣ ቀለም የማትለይ ሁለንተና በፍቅር ደም የተጥለቀለቀ በፍቅር የቆሰልክ ደምግባትህና ውበትህ ደም የጎረፈበት በደም የተረጨ በደም የታተመና በክቡር ደም ፈሳሽነትም ለአባትህ ሰዎችን ሁሉ ከነገድ ሁሉ ከቋንቋም ሁሉ ከወገንም ሁሉ ከሕዝቡም ሁሉ የዋጀ ጌታ ሆይ አንተ ሕያው ፍቅር ነህ። ይህ ፍቅር ደግሞ ዘር፣ ጎሳ፣ ቀለም፣ ዜግነት ሳይል ሁሉንም በእኩልነት የሚያፈቅር ሁሉን የሚማርክ መለኮታዊ ወንዝ ነውና ጌታ ሆይ እጅግ እናመሰግንሃለን። የዘላለም ቅዱስ እግዚአብሔር ሆይ አንተ የሌለህበት ሀብት ልክ እንዳገተታ ወሬ ያስፈራል። አንተ የሌለህበት ትዳር ሆድን ብቻ የሚሞላ እንጂ ሕሊናን አይሞላም። ኑሮም ተበልቶ እንዳለቀ አጥንት ወይም የበቆሎ ኮረኮንዳ ብናገላብጠው ለጥጋብ የሚሆን አንድም ነገር የለውም። ጌታ ሆይ ያለ አንተ የተደሰቱ እያረሩ ይስቃሉ። ያለ አንተ ያዘኑ መጽናናት አያገኙም። ያለ አንተ የተመራመሩ የተማሩ ባለጌዎች ይሆናሉ። አዎ የሰው ልጅ የኑሮ ማትረፊያው የሰላሙ መሠረት የእርካታው ምንጭ አንተ እግዚአብሔር ነህና ለእናቶቻችን መልካም ገበያ ገበየን መድኃኔዓለምን ያለን መልካም ገበያ ገበየን አማኑኤልን ያለን ብለን እናመሰግንሃለን። ክብር ላንተ ይሁን። በአንዱ ልጅህ በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይቅርታዊ ዙፋን ጌጥ የሆነ በመማረም ሰውንም በማፍቀርም የታወቅ ጌታ ባህሪ የማይለወጥ የዘላለም ቅዱስ የጸናው ማንነት አጽንቶን ዛሬ ስላደረስከን እናመሰግንሃለን። በሚዋዥቀው ሥጋ በሚነዋወጸው ዓለም ግርግርታ ባለበት ኑሮ ፍርሃት ባጠላበት ዘመን ላይ አንተ ግን የማትናወጥ መሠረት የዓለቱ ቤት ነህና ክብር ምስጋና ላንተ ይሁን። ሁሉን የምትይዝ አምላካችን ሆይ ስሜታችንን የምንቆጣጠርብህ፣ ምኞታችንን ድል የምንነሳብህ፣ አንደበታችንን የምንገዛብህ፣ ጉልበታችንን ላንተ የምናስገዛብህ፣ አቅማችን ከሚያሳድደን ጠላት፣ ከሚከሰን ሕሊና፣ ከሚያረካክሰንም ዓለም መሸሻችን፣ መጠጊያችን፣ የደህንነት ቀንዳችን አንተ ስለሆንክ እናመሰግንሃለን። አንተን ያለውን ከብርቱ ጠላት ታድነዋለህ፣ የተማጸንህንም ከሞት ትጋርደዋለህ። ወደ አንተ የመጣውን ላታወጣ ታስገባዋለህ። በእውነት እግዚአብሔር ሆይ ተመስገን። መታመኛ ሁሉ ያሳፍራል፣ የተጠጉት ሁሉ ይገፈትራል፣ የተማጸኑት ሁሉ አሳልፎ ይሰጣል። አንተ ግን ጌታ ሆይ ጽኑ አንባ ነህ፣ መኖሪያ ነህ፣ የዘላለምም ቤት ነህ። ስለዚህ እናመሰግንሃለን። የተሰማራንብህ መስካችን ሕይወት ሰፊ የመለኮት ቀመር መሆኗን ያየንብህ አምላካችን ሆይ ሰፊ አዳራሻችን ስለሆንክ አሁንም እናመሰግንሃለን። ከጠበብንበት ነገር ከተጨነቅንበትም ነገር ሁሉም ነገር ድግግሞሽ ከመሰለን ነገር ወጣ ያደረግከን አንባ መጠጊያችን ሆይ ሥጋችን ሲቆስል አከምከው፣ ነፍሳችን ስትበድል አነጻሃት፣ መንፈሳችን ሲጎሳቆል አነሳኸው። በእውነት ላንተ ምስጋና እናቀርብልሃለን። የተማመንብህ ረዳታችን ሆይ አንተን አምነን አናፍርምና አንተም ያመኑህን አሳፈርክ ተብሎ አልተጻፈምና በእውነት እናመሰግንሃለን። ጌታ ሆይ እንደ ጽድቃችን ክፈለን አንልህም፣ እንደ ምሕረትህ እንድታስበን እንደ መልካምነታችን ክፈለን አንልህም። በደም ዋጋ ከፍ እንድታደርገን ግን አቤቱ እንማጸናሃለን። ቃልህ የነጠረ እግዚአብሔር በዘመናት የተፈተነው ቃልህ ዛሬም ሳይደክመው ወደ ጽዮን ተራራ ወደ ንጉሥ ከተማ ወደማያልፈው ዓለም እየመራን ስለሆነ እናመሰግንሃለን። ዛሬም ነፍሳችንን ምርኮ አድርገህ እንድትሰጠን ሐሳባችንን ለመግዛት ምኞታችንን ለመቆጣጠር እንድታበቃን አቤቱ ተማጸንህ። ድንኳንህን እንድትባርክ፣ ቤትህን እንድትቀድስ፣ አገልጋዮችህን እንድታጸና፣ አንተም ብለው የመጡትን ሁሉ በእቅፍ በረከት እንድትመልስ እንጠይቅሃለን። ጌታ ሆይ ከአንተ ጋር ኅብረት እናደርግ ዘንድ የዘመንም የአቅምም የታሪክም እኩዮች አይደለንም። አንተ ትልቅ አምላክ ስትሆን ታናሽነታችንን ስላከበርከው እናመሰግንሃለን። ከብዙ እንቅልፍ በኋላ ነቅተን ከብዙ ዘመን በኋላ ባነን ጌታ ሆይ ተመስገን ብንልህም ሥራህን በጭርፍታ ብናይም እንደ ሰማይ ሰሌዳ እንደ ምድር ዝርጋታ ሥራህን ማየት አቅቶን ትንሽ ጠብታዋን እንኳን ለማየት ብንሞክርም ጌታ ሆይ በዚህ ሁሉ ውስጥ ግን የእምነታችንን፣ የምግባራችንን፣ የምስጋናችንን ድህነት አላየኸው። ሁሉን የምትችል አምላክ እግዚአብሔር ሆይ ይገባቸዋል ብለህ ስለሰጠን ስለዚህ እስትንፋስ ስለዚህ ቀን እናመሰግንሃለን። መንግሥት ያንተ የሆነ አምላካችን ሆይ አንተ መታወቂያችን ነህ፣ አንተ መኖሪያ ፈቃዳችን ነህ፣ አንተ በጀታችን ነህ፣ አንተ ደሞዛችን ነህ፣ አንተ ጡረታችን ነህ፣ አንተ ጧሪ ልጃችን ነህ። ምስጋና ለስምህ ይሁን። መብትን ያገኘነው አንተ ጋር ነው፣ ያውም የልጅነት ነፃነትም ያገኘነው አንተ ጋር ነው፣ ያውም የነፍስን ክብርን ያገኘነው አንተ ጋር ነው፣ ያውም የዘላለሙን ሁሉ ሲገኝብህ እኛ ግን ከፍጡር ስለከጀልን ይቅርታ አድርግልን። ሁሉ ሲገኝብህ ዓይኖቻችን ወደ ሌላ ስላማተሩ ይቅርታ አድርግላቸው። ጌታ ሆይ ዞረን
አንተ ጋር ነው ያረፍነው። አንተ ጋር ጉዞ ዓለም ጋር ዙረት ነው ያለው። የድግግሞሽ ሕይወት ነው ያለው። መልሶ መኖር ነው ያለው። ሱሰኝነት ነው ያለው። እየጠሉት መዋዠቅ ነው ያለው። ሁሉን የምትይዝ ጌታ ሆይ የቀኙን መንገድ ስላሳየህን የሚኖርበትን ከተማ የጽዮንን ተራራ የታላቁን ንጉሥ ከተማ ስላሳየህን እናመሰግንሃለን። ጉዞ ጀምረናል ጌታ ሆይ እንደምንጨርሰው ባንተ እናምናለን። ከግብፅ ወጥተናል ጌታ ሆይ ከነዓን እንደምንደርስ ባንተ እናምናለን። ያዳነን ቸርነት ይባረክ። ሰዎች ሁሉ አድራሻችንን ሲያስሱ እግዚአብሔር ሆኖ እንዲገኝ አቤቱ እንለምንሃለን። ሰዎች ሁሉ ምንድነው ያላቸው ብለው ሲያጤኑን እነሱም ያላቸው መንፈስ ቅዱስ ነው እንዲባል አቤቱ ሆይ ፍጹም የእምነት ነዋሪዎች አድርገን። ከራሳችን ጨርሰናል፣ ባንተ ለመኖር ግን ተስፋ አድርገናል። ጌታ ሆይ በሚኖርበት ዘመን አንገዳግዶን፣ በማይኖርበት ዘመን ነው የምንኖረው። ምስጋና ለስምህ ይሁን። ምሕረት ብዙ የሆነ ሰውን በመውደድ የታወቅ እግዚአብሔር ክብር ምስጋና ለታላቅነትህ እናቀርብልሃለን። የእንባችን አዳሽ የሐዘናችን ደራሽ አንተ ነህ። ሁሉ ሲጠፋ የምትገኝ ሁሉን ስንከስር የምናተርፍ ማልቀሻችን መተማመኛችን አለኝ የምንልህ አለኝታችን ጌታ ሆይ አንተ ነህና እናመሰግንሃለን። ከልባችን ይልቅ ልባችን ይሆንክ፣ ከሕይወታችን ይልቅ ሕይወታችን ይሆንክ፣ ከሚቀርቡን ይልቅ የቀረብከን የተወዳጀህን እግዚአብሔር ሆይ ደግመን ደጋግመን እናመሰግንሃለን። አቤቱ ስለ ስምህ ይቅር እንድትለን ስለ ማዳንህም ከእኛ ጋር እንድትሆን ለዓለም ሁሉ የምሕረት ፊትህን እንድትመልስ በምጥና በጭንቀት ያለውን የሰው ዘር እንድታሳርፍ አቤቱ እንለምንሃለን። የሰው ልጅ ከአፈር የገነባኸው አንተ ነህ። ምን ይችላል ብለህ ነው? ጌታ ሆይ ይህን ሁሉ ቋጥኝ ይህን ሁሉ ፈተናና መከራ አቤቱ የለቀቅከው በደላችን ብዙ ቢሆንም ምራራለን። ኃጢአታችን ገደብ አይኖረውም። ገደብ የሌለው ይቅርታ ከእኛ ጋር ይሁን። የተዘጉ ደጆችና አገሮች እንዲከፈቱ የሰው ልጆችም ከፍርሃትና ከጭንቀት እንዲድኑ ሞትም ደግሞ ከልካይ አጥቶ ይንጎማለላልና ባንተ እንዲገሰጽ የምህረትና የፈውስ ዘመን እንዲቀርብ አቤቱ ሆይ እንማጸናሃለን። ስለ ቸርነትህ ራራልን፣ ይቅርም በለን። የመምጫ ቀን ቀርቧልና ሁሉ ምልክት ይታያል። አቤቱ ጌታ ሆይ ይህን ዓለም ከጣር እንድታሳርፈው እንማልድሃለን። ወሰነ ሰፊ የሆንክ ጌታ ምስጋና ድንበር የሌለው ንጉሣችን አምላክነትህ ከጥንት ጀምሮ እንዳበራ የሚኖር ዓመታትና ታሪክን ዘመናትን የምትቆጣጠር የሁሉ ጌታ የሁሉ አለኝታ የሁሉ መጠቅለያ የሁሉ መደበቂያ እግዚአብሔር ሆይ ምስጋና እናቀርብልሃለን። ራሳችንን በጠላነው ጊዜ ራሳችንን ከራሳችን ይልቅ ስለወደድከው፣ ሰዎች በገፉን ጊዜ ስለተቀበልከን፣ እንባችን በፈሰሰ ጊዜ በእነዛ በቆሰሉት እጆች ስለዳሰስከን ጌታ ሆይ እናመሰግንሃለን። የዘመን መወናበድ የጊዜ ስካር እንዳያስደነግጠን አስቀድመህ ስለነገርከን እንኳንም ሳትነግረን ነግረህንም የምንደነግጥ የምንርበተበት ልጆችህን በዚህ በመጨረሻው ዘመን በቃል ስላረጋጋህን እናመሰግንሃለን። እንደገና ልንፈራ እንደገና ልባችንን ለእንቅጥቅጥ አሳልፈን ልንሰጥ እንችላለን። ጌታ ሆይ አሁንም በማይታክተው እረኝነትህና መምህርነትህ እንድታበረታን እንጠይቃለን። ባለንበት ዘመን የተጻፈው ብቻ አይደለም፣ በቃል የተነገረውም ሁሉ ደርሶ እኛ ሁላችንም መምጣትህን ብንዘነጋውም እኛ ገና ነግዶ ስለ ማትረፍ ብቻ አግብቶ ወልዶ ስለ መሳም ብቻ ገና የሥልጣን ማማ ላይ ወጥተን ስለ መክበር ብቻ እናስባለን። ጌታ ሆይ መምጣትህን እንድናስብ እርዳን። በአማኑኤል ስም በተወጋው ጎን በፈሰሰው ደም በእንተ ማርያም በስመ አብ ወወልድ
ወመንፈስ ቅዱስ አሐዱ አምላክ አሜን። የዓለማት ፈጣሪ፣ የግዛቶች አስተዳዳሪ፣ የዘመናት ቀማሪ፣ አቻ የሌለ የሚመስልህ ድንበር የሚገዳደርህ እውቀት የሌለ ሁል ጊዜ የምታስብልን ተኝተን እስክንነቃ የማታምነን እግዚአብሔር በእውነት እናመሰግንሃለን። ትቢያ ከሚሆን ሰው ጋራ አንተ ኃያሉ አምላክ፣ ክብር የለሽ ከሆነው ሰው ጋራ አንተ የክብር ራስ፣ ሟሽ ከሆነው ሰው ጋራ አንተ የሕይወት ምንጭ ኅብረት ልታደርግ ስለወደድክ በእውነት እናመሰግንሃለን። እንዳንስት እግሮቻችንን ወደ ቀኝ የመራ እንባችን ፈሶ እንዳይቀር ሐዘናችንን ያራቅ ነፍሳችን እንዳትጠፋ በመስቀልህ በደምህ ዋጋ የገዛሃት ጌታ እግዚአብሔር ሆይ በእውነት እናመሰግንሃለን። ሐሳብህን ሐሳባችን ሊገመግመው አይችልም። እቅዳችን በእቅድ ፊት መናኛና ከንቱ ነው። እኛ ለራሳችን ከምናስበው አንተ ለእኛ የምታስበው ልዑል ብሩክ ግሩም ነው። አቤቱ ሆይ ስለ ቀናው ሐሳብ፣ ስለ ዘላለም እቅድ መታጠፍ ስለሌለበት መንገድ እናመሰግንሃለን። የዘላለም ቅዱስ እግዚአብሔር ሆይ ያለ ክለሳ አንድ ጊዜ ስለወደድከን ወደህንም ስለቀረ ክብር ላንተ ይሁን። እንደ ተልባ በሚንሸራተተው ልባችን ፊት ያንተ ታማኝነት በቤት ስላኖረን ክብርና ምስጋና ከልባችን እስከ አርያም ላንተ ይሁን። ቸርነትህ ብዙ ነው፣ የቸርከን ብዙ ነው፣ የሰበርክልን ብዙ ነው። ዋጋችን ማጀታችንም አንተነ፣ ደብቀህ ያጎረስከንም አንተነ፣ የሰጠኸውን የቸርከውን የማታወራ አንተነ። የዘመናት ቅዱስ እግዚአብሔር ሆይ ክብር ምስጋና ላንተ ይሁን። አቤቱ ሆይ ከንፈሮቻችን ዛሬ ወግ ይድረሳቸው፣ ምላሳችንም ላንተ ምስጋና ትፈታ። ቃል ሁሉ የምስጋና ድምፅም ካንደበታችን ይፍሰስ። ላደረክልን ቸርነት፣ ለበዛልን ምሕረት ጌታ ሆይ ያለ መታከት እናመሰግንሃለን። ረዳታችን አንተነ፣ ከተገዳደረን፣ ከዛተብን፣ ከወረወረብን፣ ከሚገፋን፣ ከሚጋፋን፣ መኖራችን ከከበደ ሁሉ የምታድነን አንተ ስለሆንክ ክብር ላንተ ይሁን። ጌታ ሆይ ድሃና የድሃ አደጎች ልጆች ነን። ምስኪንና እስከ ነገ የሚሆን የቋጠርነው ምንም ነገር የሌለን ሰዎች ነን። አንተ ግን ግምጃ ቤታችን ነህ። አንተ ግን ጎተራችን ነህ። በእውነት እናመሰግንሃለን። ተስፋችን አንተ ስለሆንክ ሁሉን ጨርሰን መጥተናል። ጌታ ሆይ ምስጋና ላንተ ይሁን። ሁሉ ይገኝብሃልና አናፍርም። ተስፋችንን ዛሬ ባንተ ብቻ እንድታጸናው አንተ ላይም እንደ ጸና እንዲቀር እንጠይቃለን። በመልካም ስላሰብከን፣ በሥልጣንህ ከክፉ አጋንንት ቁራኝነት ነፃ ስላወጣህን፣ ከሞት ተነስተህ ባሪያዎችህን ለጽድቅ ስላበቃህን፣ እኛ ራሳችን ይቅር ልንለው ያልቻልነውን የራሳችንን ስህተት ይቅር ያልክ ከሕሊናችን ቀድመ ምሕረት የሰጠህን እግዚአብሔር በይቅርታህም ጽኑነት ከሳሻችንን ያሳፈርክ ብርቱ አባታችን እግዚአብሔር ሆይ ምስጋና ላንተ ይሁን። የምንነጻብህ የምናድግብህ ሕይወት ፎይታንና ረፍትን የምናገኝብህ መልካሙ ምንጫችን ስለሆንክ እናመሰግንሃለን። ተወዳጅ እግዚአብሔር ሆይ ያገኘህን ስፍራ እኛ ለራሳችን እንኳን ስንናገረው የምናፍርበት፣ ለሰዎችም ለማስረዳት የምንሰቀቅበት፣ ጭው ያለ በረሃ፣ የሚያጎብጥ ዋሻ፣ ቆሻሻ የሞላበት ስፍራ፣ ሞት ያጠላበት መንደር፣ ደስታ የራቀው ኩነኔ፣ ሞት የታወጀበት አገርና ግዛት ነበር። አቤቱ ሆይ ሳትጸየፍ ጠርተ ክርስቲያን ስላልከን፣ ከውድቀት አንስተ በዓለት ላይ ስላቆምከን፣ ክፉንና ርኩሱን ልብሳችንን ገፈህ ቅዱስ ጌጥ ስላደረክልን እናመሰግንሃለን። እንደ ብረት ታላቅነት ዛሬ በቤታችን እንድትገባ እንለምንሃለን። አንተን ለማስተናገድ የሚበቃ ቤት የለንም። አዎ ጌታ ሆይ ቤታችን ለሰው ሲታይ የቆመ በፊት ግን የፈረሰ እንደሆነ አንተ ታውቃለህ። ጓዳችንም ለሰው የምናሳየው አይደለም፣ ብዙ ሸለቆና ጉድለት አለበት። የእኛ ሩጫና የሰዎች ስጦታ የሚሞላው አይደለም። የዘመናት ቅዱስ እግዚአብሔር ሆይ
እባክህ በቤታችን ግባ። የማትታዘበው በቤታችን ግባ። አይተህ የማታሳይብን አምላክ በቤታችን ግባ። ሰባራውን ጠጋኝ በቤታችን ግባ። ሸለቆውን የምትሞላ በቤታችን ግባ። የዘመናት ቅዱስ እግዚአብሔር ሆይ ሕይወታችንን አስተካክለው፣ ለሌላው እረፍት እንጂ ሁከት እንዳንሆን በጸጋ አግዘን። የሚያስደንቅ ነገርን በሕይወታችን በታሪካችን እጅን በአፍ ላይ የሚያስጭን ከመናገር በላይ የሆነን ትንግርት በአገልግሎታችን አንተ ፈጽመሃልና እናመሰግንሃለን። ከድቅድቁ ጨለማ አውጥተህ ወደማይነገር ብርሃን ስላፈለስከን፣ ሞታችንን ሰርዘ ሕይወትን ስለጻፍክልን፣ መኖራችን በሚቆረቆራቸው መካከል የመኖር ፈቃድ የሰጠህን እግዚአብሔር ክብር ምስጋና ላንተ ይሁን። ጨለማችንን ያበራህ በብርሃንም ያስጌጥከን፣ መልካሙን መንገድ ያሳየህን፣ ከኔ ጋር ኑሩ ብለህ በትከሻ የተሸከምከን፣ ቁስለኞቹን እኛን ሳትጸየፍ ያከምከን፣ ሰባራዎቹን እኛን አባብለህ የጠገንከን በእውነት እናመሰግንሃለን። በትርህ ምርኩስ ስለሆነን፣ በትርህ ጠላትን ማባረሪያ ስለሆነን ስለ ቃልህ ተመስገን። በአይምሯችን ሽው የሚለውን የጥርጣሬ ነፋስ ሁሉ በቃል እየገሰጽክ፣ የጠላትን ማሾክሾክ ሁሉ በክብር ድል እየነሳ፣ እውነትና ዘላለም የሆነውን ቃልህን እያስጨበጥክ የዛሬ ሰው ስላልከን አሁንም እናመሰግንሃለን። እኛስ ጌታ ሆይ ከውድቀት በቀር የምንጠቅሰው ምንም ታሪክ የሌለን፣ ጠዋት ለማታ የምንበላሽ፣ ማታ ለጠዋት የሚያገረሽብን፣ አምነን ጀምረን ክደን የምንውል ሰዎች ነን። በጸሎት ከፍተነው በምሬት ቀኑን የምንጨርስ ሰዎች ነን። አንተ ግን አቤቱ ሆይ ከእኛ ጋር ጉዳይ ስላለ ተመስገን። ጌታ እግዚአብሔር ሆይ አገልጋይ ከሆንን ጊዜ አንስቶ ሞተናል። የዓለም ጥራጊና ጉድፍ መታያ ሆነናል። እንደ ጥራጊ ወደ ደጅ እንገፋለን፣ እንደ ጉድፍ መታያም ክፉ ስም እንቀበላለን። ብዙ ዱዳዎች ቋንቋ ይለማመዱብናል። አፍ ያልፈቱ እኛም በመስደብ አፍ ይፈቱብናል። ራሳቸውን በማይገዙ ሰዎች ኃጢአተኞችና ወንጀለኞች ተብለን እንከሰሳለን። ሞተናልና ስድብና ነቀፋን፣ ስደትና መከራን አንሰቀቅም። ለአንተ መስቀል ያሸከመች ዓለም እኛ ካባ አትደርብልንምና የጸናኸውን አንተን አይተን እንድንጸና መንፈስህን ላክልን። ሰውን የምትወድ ጌታ ሆይ ይህንን የሚሰሙትን ሕይወታቸውን፣ ልባቸውን፣ ጓዳቸውን ባርክ። ለእኛ መልካም ያደረጉትን በስምህ የተቀበሉንን ሁሉ አትርሳ። ለቤትህ ለአገልግሎት ያሰቡትን ሁሉ በሰማያዊና በምድራዊ በረከትህ አቤቱ ባርካቸው። አገልጋዮችን እንዳይራቡ እንዳይጠሙ ያዘኑትን እንደ ሰራፕቷ መበለት እንደ ሱናማዊቷ ሴት አገልጋዮች የተጨነቁትን ሁሉ ጌታ ሆይ ሞትን በሕይወት ውድቀትን በትንሣኤ ማጣትን በበረከት ለውጥላቸው። በአንዱ ልጅህ በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ላንተ ይገባል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሁሉን የምታዝ፣ ሁሉን የምትገዛ፣ ሁሉን የምትመራ፣ ሁሉን የምትጠራ፣ የደፈረሰውን የምታጠራ፣ ጦርነትን በሰላም ሁከትን በመረጋጋት የምትለውጥ እግዚአብሔር እናመሰግንሃለን። መርከባችን አንተ ነህ፣ ካፒቴኑም አንተ ነህ፣ የተሳፈርነውም የምትመራንም አንተ ነህ። ማዕበልና ወጀብ አያሰጋንም፣ እኛን የሚያስፈራን አንተን አያስፈራህም። ጌታ ሆይ ከምናምንህ በላይ ነህና እናመሰግንሃለን። የሁሉ ጌታ የሁሉ ብርሃን እስከ የማይባልልህ ከዘላለም እስከ ዘላለም ድረስ አንተ የሆንከው በእውነት ለህልውና መታጣት ለመንግሥትህ ሽረት ለቅድስና ድፈት የለብህምና አሁንም እናመሰግንሃለን። ዓይን ሁሉ የሚያስስህ ዓይን ሁሉ ማረፊያዬ የት ነህ የሚልህ
ዓይን ሁሉ የሚሻ ተገኝተ የምታረካ የፍለጋው ጥግ ተገኝተ የምታሳርፍ የመንከራተት ድንበር አንተ ነህ። የተመኘነውን ነገር ስንደርስበት ሌላ ምኞት ይመጣል። አንተ ግን የደስታችን ጥግ ነህና እናመሰግንሃለን። ሁሉን የምትይዝ ጌታ ሆይ እልልታ ባንተ ነው። ዋይ ዋይ ከሚል ከጸጸት ኑሮ ከለቅሶና ጥርስ ማፏጨት ካለበት መከራ በዘላለም ሕይወት ስለከለልከን ለቅሷችንን በደስታ ሐዘናችንን በዝማሬ ስለለወጥከው አሁንም እናመሰግንሃለን። የመጣኸው አንተ ነህ። መጥቻለሁ ብለህ በወንጌል ድምፅ ያናገርከን አንተ ነህ። የምትመጣውም ተስፋ አንተ ነህ። ሌላ እንጠብቅም። ጌታ ሆይ አሁንም እናመሰግንሃለን። ለመንጋው እረኞችን፣ ለዜጋው መሪዎችን፣ ለሐዘንተኞች አጽናኝን፣ ለማያውቁ ምሁራንን አዋቂዎች እንድትልክልን አቤቱ ሆይ ከማንጎራጎር ሕይወት ነፍሳችንን እንድታወጣ በአንደበታችን ምስጋናን እንድታፈልቅ ዘወትርም እግዚአብሔር ትክክል ነው በሚል ቃል ማረፍ እንዲሆንልን እንጠይቃለን። ቃልህን ከሰማይ እንድትልክልን በበጎነትና በርኅራኄ ድምፅህ ዛሬም እንደ ልማድህ እንድታናግረን ጌታ ሆይ እንጠይቃለን። ካንተ የተነሳ የተቀደስን፣ ካንተ የተነሳ የበረታን፣ ከኃይልህም የተነሳ እባብና ጊንጦን የምንረግጥ ልዑላንና ልዕልቶች አድርገህ ታከብረን ዘንድ እንማልድሃለን። ቅድስና የባህሪ የሆነ ቅድስና የረከሱትን የሚቀድስ ቅድስና የተዋረዱትን ከፍ የሚያደርግ ቅድስና ባሮች የሆኑትን የነጻነት ሰራዊት የሚያደርግ ቅድስና ዓላማ፣ ቅድስና መጠሪያ፣ ቅድስና በሕዝብ ፊት የምናየው መልክህ ነውና በእውነት እናመሰግንሃለን። የተወደድክ ጌታ እግዚአብሔር ሆይ አንዱን ብዙ አድርገህ ሕዝብ ታደርገዋለህ። ከመጨረሻ የጀመረውን ከመጀመሪያ ከጀመሩት በላይ ታደርገዋለህ። ሰርኩ ላንተ አያሰጋህም፣ ሞትም ድንበር ሆኖ አይመልስህም። ጌታ ሆይ ሁሉን የምትችል የሌለውን እንዳለ አድርገህ የምትጠራ ከሞትም ልደትን መቁጠር የምትችል አምላክ ነህ። በእውነት እናመሰግንሃለን። ሙት የሆነውን ማንነታችንን ሕይወት ስለሰጠህን፣ ከወደቅንበት ስፍራ በመስቀልህ ስላነሳህን፣ በኪዳን ፍቅር ስለተወዳጀህን፣ ወደ ቤትህ ስላመጣህን፣ ስምህን ስለሰጠህን፣ ሥጋህን ደምህንም ስላበላህን፣ ከኔ ጋር ኑሩ ብለህ ስለተማጸንከን በእውነት ጌታ ሆይ እናመሰግንሃለን። በደጅ ሰላም የሚለን እናገኝ ይሆናል፣ በቤቱ ግን የሚጋብዘን አናገኝም። ጌታ ሆይ በቤቱ የሚጋብዘን እናገኝ ይሆናል፣ ሥጋዬን ብሉ ደሜን ጠጡ የሚለን ግን አናገኝም። አንድ ቀን የሚያሳድረን እናገኝ ይሆናል፣ ለዘላለም ከኔ ጋር ኑሩ የሚል ግን አናገኝም። በእውነት የአንተ ውድ ከውዶች በላይ ነው። የአንተ ፍቅር ከአፍቃሪዎች በላይ ነው። ልዩ ስለሆነው ውድህ፣ ልዩ ስለሆነው ፍቅርህ ቅኔ፣ አምልኮ፣ መሐሌት ላንተ ይገባል። በወደቁት የቆሙትን የምታስተምር፣ በተሻገሩት የተሾሙትንም የምታነቃ፣ በመሸባቸው ቀትር ላይ ያሉትንም የምትመክር አንተ ቀጪ፣ አንተ ትንሣኤ፣ አንተ መሐሪ፣ አንተ ፈራጅ ሁሉ በሁሉ ነህና በእውነት እናመሰግንሃለን። ልጅነት ከላያችን ላይ እንደ ልብስ የተቀደደብን፣ ክብር ከላያችን ላይ የተቀደደብን፣ ማዕረግ ከላያችን ላይ የተቀደደብን፣ ነገዛቸው ዘንድ የተፈጠሩ አራዊትና እንስሳት የምድር ሰራዊት ሁሉ ያመጹብንን እንደገና የልጅነት ሥልጣን ሰጥተ በምድሩ ላይ የሰማዩን ጨምረ በሚታየው ግዛት ላይ የማይታየውን ግዛት ደርበ እባብና ጊንጡን ደውያትንና አጋንንትን እንረግጥ ዘንድ ማዕረግና ሥልጣን ስለሰጠህን እናመሰግንሃለን። በቤትህ ብቻ ሳይሆን በልብህም መኖሪያ ስላገኘን፣ በረከት ብቻ ሳይሆን ሥጋህና ደምህንም ለእኛ መብል አድርገህ ስለሰጠህን በእውነት እናመሰግንሃለን። የሰጠህንን ዘመን ለበረከት አድርግልን። ምንም ብንበድልህ ብናታክትህ በምሕረትህ በይቅርታ በቸርነትህ እንድታልፈን እንጸልያለን። ተራራችንን በስም ደልድለው፣
ሸለቋችንን በበረከት ሙላው። አልታይ ያለንን ሁሉ በተስፋ አንጋው። በምንሰማው ቃል መባረክ፣ ለኑሯችን መቀደስ፣ ለሀገራችን መፈወስ ዛሬ ይሁን። እኛ ባልፈጠርነው አንዳች አስተዋጽኦ ባላደረግንበት ዓለም ላይ ለምለሙ ደረቀ፣ ውሃው ነጠፈ ብለን እንቆጣለን። አንተ ግን ብዙ እያየ ብዙ ክፋታችንን እየሰማ በልባችን ላይ የሚብላላውን የክፋት ድፍድፍ እየመረመርክ ትምረናለህና በእውነት እናመሰግንሃለን። የተወደድከው ጌታ እግዚአብሔር ሆይ እንደ ውድ ልጆች ስለቆጠርከን፣ የመንግሥት ወራሾች አድርገህ ስለጻፍከን፣ በቤትህም ደግሞ እንጠለል ዘንድ ይህንን ክፉ ዘመን እናልፍ ዘንድ በእጆች ጥላ ስላሳረፍከን ጌታ ሆይ እናመሰግንሃለን። የተወደድክ አምላክ ሆይ ቅዱስ ቃልህን በጊዜውና በሰዓቱ ስለምትልክልን፣ ኑሯችንን መርማሪ ያለንበትንም አድራሻ አሳዋቂ የሆነውን ቃልህን ስለምትልክልን፣ ውድ ስለሆነው ስለ ጊዜው መልእክትህ እናመሰግንሃለን። ጌታ ሆይ ስንገባ አብረህ እየገባ ስንወጣ አብረህን እየወጣ በመተኛት በመንቃታችን ሁሉ ስላልተለየህን፣ እንደዚህ አድርጎ የሚጠጋጋ ወዳጅ ከልብ የሚያፈቅር ስለሌለን እግዚአብሔር ሆይ ስምህ ይቀደስ። የመንፈስህን በረከት ለባሪያዎች እንድትልክልን፣ የሚያገለግሉንን በጸጋና በክብር እንድትጠብቅልን፣ ለአገልግሎታችንም የጸለዩትን የመከሩትን በሰጣሃቸው ነገርም ደግሞ የረዱትን ያገዙትን በሰማያዊና በምድራዊ በረከት አቤቱ እንድትባርካቸው፣ የሰጣሃቸውንም በጎ ነገር እንድታጽናላቸው፣ ጓዳቸውን በበረከት ቤታቸውን በፈውስ ልባቸውን በሰላም መንገዳቸውንም በብርሃን እንድትሞላ እንለምንሃለን። የእኛንም አገልግሎት እስከ መምጣት ድረስ እንድታጸናው፣ የሚያስፈልገንን የሚጎለንን ነገር በልጅህ በኢየሱስ ክርስቶስ ብልጥግና እንድትሞላው አቤቱ እንጠይቅሃለን። ከኛ የሆነ ምንም ጥበብ ከኛ የሆነ ምንም ችሎታ የለም። ያንተ ጥበብ ያንተ መቻል ከኛ ጋር እንዲሆን አቤቱ ሆይ በቅዱሳንህ በረከት ባርከን። በአንዱ ልጅ በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጸላንተ ይገባሃል። ከእርሱ ጋር ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እጅግ ክቡር እጅግ ገናና እውነተኛ ፍርድህ ቀና የሆነ አምላክ እግዚአብሔር ሆይ እናመሰግንሃለን። እየቀደምክልን ስላስከተልከን፣ እየረታህልን ጉልበት ስለሆንክልን፣ እየጣልክልን ስላሳለፍከን ጌታ ሆይ ምስጋና ላንተ ይሁን። ስማችን፣ አክሊላችን፣ ማይረጋችን፣ ክብራችን አንተ ስለሆንክ የማትደበዝዘው እግዚአብሔር ምስጋና ለስም ይሁን። እኔ ነኝ ብለህ የተናገርክ ያህዌ፣ እኔ ነኝ ብለህ ያረጋጋህን መድን፣ እኔ ነኝ ብለህ ሰላም የሰጠህን የልባችን ወዳጅ እግዚአብሔር በእውነት ምስጋና ላንተ እናቀርብልሃለን። አሁንም አንተ ከሆንክ መናወጥ በእውቀት መጨለሙ በማስተዋል መንገድ መዘጋጋቱ ነገሮቹ ስብስብ መሆናቸው በእይታ ስር ከሆነ አቤቱ ባሪያዎችህን አሳርፈን። አቤቱ ሆይ ማጥፋት እየቻልክ ስላኖርከን እናመሰግንሃለን። ሰማይና ምድር ሁሉ ያንተ ሆኖ ሳለ አንተ ግን ትሑት አምላክ ነህ። እኛ ቁራሽ ነገር ይዘን ብጣቂ ነገር ብናኝ ነገር ይዘን ያለን የተረፈን የሞላለን ሰውን እንቃለን፣ በከንቱም እንታበያለን። አቤቱ ሆይ ይቅርታ አድርግልን። ሁል ጊዜ እናምን ዘንድ ልባችንን ለአንተ ብቻ እንሰጥ ዘንድ እርዳን። አንተ ሁሌም ለእኛ መልካም ስለሆንህ ደስ ትሰኛለህ። እኛ ግን ለአንተ መልካም ስላልሆንን በሥጋ ውጊያ፣ የዓለም ጉንተላ፣ የሰይጣንም ማሰናከያና ውጊያ አለብን። ለአንተ መገዛትም አልቻልም። በዚህ ምክንያት አዘንተኛ ነን። እባክህ አይምሮአችን ያርፍ ዘንድ ለአንተ መገዛት ስጠን። ጌታ ሆይ የተለያዩትን ሰዎች እንድታገናኝ፣ የተጣሉትን እንድታስታርቅ፣
ኑሯቸው ትዳራቸው የፈረሰባቸው ቤትህን እንደገና እንድትሰራላቸው፣ የተበተኑትን ልጆች እንድትሰበስብ፣ ለስደተኞች፣ ለጦም አዳሪዎች፣ በጦርነት ውስጥም ለሚያልፉ ወገኖች በጥላህና በግርዶሽ እንድታሳልፋቸው አቤቱ ሆይ እንለምንሃለን። ለረሃብተኞች አንተ ዛሬ መናን አውርድላቸው። ጌታ ሆይ ሰብሳቢ ላጡት ሁሉ አንተ ሰብሳቢ ሁናቸው። ያዘኑትን አጽናና፣ የተጨነቁትንም ሰላምህን ስጣቸው። ፍርሃት ፍርሃት ለሚላቸውም ዛሬ መረጋጋት ይሆንላቸው። የመበለቶች ዳኛ፣ የድሃ አደጎች ፈራጅ፣ የምስኪኖች ሞገስ፣ የድሆች አጥር እግዚአብሔር አንተን እናመሰግናለን። በልብህ የጻፍከን፣ በመልካም ያሰብከን፣ በብርሃን ስጦታ የጎበኘህን እግዚአብሔር በእውነት ምስጋና ላንተ ይሁን። ነፍሳችንን ከሚቀራመቷት ለሞትና ለእርድ ከሚያስቸኩሏት ከክፉ ገዢዎች ከአጋንንት ነፃ አውጥተ የርስትህ መያዣ ታላቁንና ብሩኩን መንፈስ ቅዱስን የሰጠህን ልባዊ ምስጋና እናቀርብልሃለን። ሁሉ ከአንተ እዘዝ በታች ነው። ከሥልጣንህ የሚያመለጠ ግዛትና ጊዜ የለም። በሁሉ ጊዜና በሁሉ ቦታ ጌታ ሆይ አንተ አዛዥ ነህ። መከራችንን እንዳለፈ ፈሳሽ ያሳለፍከው ጥሩ ቀንና ዘመን ለባሪያዎች እያዘዝክ ነፍሳችንን ያሳረፍካት እግዚአብሔር ታውከን አድረን በማለዳ ስለተጽናናን በማለዳም ታውከን በሰርክ በቃል ስለተረጋጋን ያደረብን እንዳይውልብን የዋለብን እንዳያድርብን አንተ ማዕበሉንና ወጀቡን ገለል ስላደረክልን እናመሰግንሃለን። ደካማ ስለምትሆን ልባችን አንተ ስላገዝካት ሐሳባችን ሊያመልጠን ሲል ምኞታችን ሊቆጣጠረን ሲል ፈቃዳችን ሞትን ሊመርጥ ሲል ተው ገና ነው ብለህ ወደ ራስህና ወደ መንግሥትህ ወደ ክብርህና ወደ ሐሳብህ ስለመራህን በእውነት እናመሰግንሃለን። እኛ ከጭቃ የተፈጠርን ጭቃ ላይ ተቀምጠን እጠበኝ የምንል አንድ ቀን ከስህተት የማንነጻ አዳፋ ልጆችህን ንጹሐ ባሕሪ የሆንከው እግዚአብሔር ስለተቀበልከን ከነ ቆሻሻ ልብሳችን አቅፈ ሳምከን የጠፋው ልጅ አባት ደጅ ደጁን የምታየው ለበደለህ የምትክሰው ጌታ ምስጋና ላንተ ይሁን። ብዙ ግዛቶች ታጥፈው ያንተ ግዛት አለ። ብዙ ነገሥታት አልፈው አንተ ግን በጌትነት ትኖራለህ። ይህን ሁሉ ክብርና ታላቅነት እያለ ወራዳና ትቢያ ከምንሆን ከእኛ ጋር ጉዳይ ስላለ ጌታ ሆይ እናመሰግንሃለን። ነፍሳችን ከምትሸሽበት በአባራሪም ከምትሮጥበት የት ልጠጋ የት ልረፍ ከምትልበት ነገር ሁሉ ዛሬ መድህን እንድትሆናት ድንቅ በሆነው ምክር ደግሞ እንድታሳርፋት አቤቱ እንጠይቅሃለን። የዘላለም አምላክ የስጦታዎች ሁሉ ምንጭ የበረከት ሁሉ መገኛ እግዚአብሔር በመልካም ስላሰብከን በፍቅር ስለተናገርከን በማህሪ እጆች ስለዳሰስከን ደጃችንን አንኳኩተህ አላችሁ ሆይ ብለህ ስለፈለግከን ጓዳችንን አንጎዳጉደህ ጉድለታችንን ስለሞላህልን በእውነት እናመሰግንሃለን። ደጅህን ስንመታ ያልጨከንክብን ሰምተን እንዳልሰማ ያልሆንክብን በቀዳዳ አይተህ ድምፅህን ያላጠፋህብን ልጆቼ እንኳን ደህና መጣችሁ ብለህ ልብህንም ፊትህንም በርህንም ከፍቴ የተቀበልከን እግዚአብሔር በእውነት ከልባችን እናመሰግንሃለን። በምድር ላይ ያለን ስደተኞችን መጠጊያ ስለሆንከን የድንኳን ኑሯችን እንዳይጨልም የቃልህን ብርሃን ያበራህበት የድንኳን ኑሯችን እንዳይናወጽ የኑሯችንን ካስማ ያጠበቅ እንዳይጎልበት ጸጋህን ያፈሰስክበት እግዚአብሔር ስምህ ይቀደስ። ከፍ ከፍ ያልከው እግዚአብሔር ከፍ ከፍ ካልከው በላይ ከፍ የማናደርግህ እግዚአብሔር ትቢያዎቹን ልዑላን አፈሮችንም ደግሞ ልጆቼ ብለህ ስለጠራህን ምን እንላለን? ብቻ ተመስገን። የታወከውን መንፈስ ሁሉ የምታረጋጋ ያዘነውን ልብ ሁሉ የምታጽናና
በደስታ ዘይትህም የጠቆረውን ፊት የምታበራ ጌታ ካባችን አንተነ፣ ክብራችንም አንተነ፣ ማይረጋችንም አንተነ፣ የጦር ሜዳውም ድላችን አንተነ፣ የመኖርም ትርጉማችን አንተነ፣ የሞታችንም አድራሻው አንተነህና እናመሰግንሃለን። ብዙ ዘመን አለቀስን፣ አንተም እንባችንን ከጉንጫችን ላይ አበስክልን። ብዙ ዘመን ተመረርን፣ ተመስገን የምንልበትን ደግሞ ሥራህን ተሠራህልን። ልጅነትን በወጣትነት፣ ወጣትነትን በጎልማሳነት፣ ጎልማሳነትን ደግሞ በሽምግልና ለወጥክልን። በዚህ ሁሉ ዘመን አንድም ገንዘብ ሳትጠይቀን በነፃ ስለወደድከን፣ ስለመራህን፣ ስለጠበቅከንና ስላከምከን በእውነት እናመሰግንሃለን። ያልመጡ ቀኖቻችን ሁሉ እያየህልን፣ ያልተሠራ አካሎቻችን ሁሉ ገና በማኅፀን ሳይከናወኑ እየጠበቅ ጊዜን እየመደብክ ከማኅፀን እስከ ዛሬዋ ቀን ድረስ በድንቅ ስለመራህን እናመሰግንሃለን። በእውቀት እየተደነቅ የማትጠፋ የሃይማኖታችን ፋኖስ ነህ። አንተ በቅዱሳን ላይ ዘውትር የምታበራ ፀሐይ ነህ። በንጋትህ መምሸት በቀትርህም ውድቅት ሌሊት የለበትም። እንዳበራ እንዳፈቀርክ የምትኖር ኃጢአተኞችን የምትወድ እግዚአብሔር ምስጋና ከልባችን እስከ አርያም ላንተ ይሁን። የሰጠህንን ሳንጠቀምበት ሌላ ያምረናል። በእጃችን ያለውን ሳናየው ሌላ እንሻለን። አንተ ግን በዚህ ሁሉ የማይረካ ፍላጎታችንን ስለታገስክልን ጌታ ሆይ እናመሰግንሃለን። አንተ ለተራበውም ለጠገበውም፣ ለወደቀውም ለተነሳውም፣ ለወታደሩም ለሎሌውም ታዝናለህ። ሁሉን የሚቀበል ልብ ስላለህ እናመሰግንሃለን። የሰጠህንን ዘመን በሰላም በክብር ካንተ ጋር አስፈጽመን። አስቡን ያሉትን በሰማያዊ መንግሥትህ በማይበርደው ፍቅርህ በማይረሳው ልብህ አስባቸው። በአማኑኤል ስምህ በተወጋው ጎንህ በፈሰሰው ደምህ በእንተ ማርያምም አሜን።